بهراوي يمريت مرجع سرات زرقاتا بوانا نت بولتيا درجة يمريت لكيت سرابت تناك قباتش ورداش لاي ميكنا وانتاق بارسيون على موم يتلقون يمريت مرجع وقتاي لماردق يمياقز سلتنو بتجماريم يمريت المرجع بتدراج ملكو كورداس كفيدرال بالو مواكر لما استاسر تاسبو ميتزقا جنو كولتشو سلامت مرجع جمرو بدو يتوبيا كلل لأنه تبسمت مليون ماسا يسر تفكيت مست اسراتم تدرقوال باكللو بروغرامو بميت تقبر باچوار باورداوش بولت شسرا سدس بجيس مدبانا تقاقم زوريا يغن زي ماس جبج عمر جاكم بولاي تاسودو كتمات ستوال بدو يتوبيا كلل قبرنا بيرو يمريت استرادرنا تقاقم ايجنسي وان ناسراسكياج آتو نوتا دل بمدرقو مكفشالي بادرقو تنققر يه بروغرامو وان نالما يارسوار درون مرتنا مرتان مانت بمارغاقت يالو ياسرار مانك وچن مفتاتنو يمرت لكت بالتكا هيدة باچو اكبابيوش يغت ار يزوتاوچون بملكات يزوتا بالبتنت مفت مارغاقت يزوتا نماستلالف وقتاوي يمادرق تقباراتين ماكناون يملكا ماستادر چگروچون بمفتات كتاينت ياللون يمرت اياز بمارتناكر ምርትና ምርታማነትን በመጨመር የህብረተሰብ ኑሮ እንዲሻሻል ማድረግ ነው ፕሮግራሙ በክልሉ መተግበር ከጀመረ 5 አመታትን ማስቆጠሩና 40 ወረዳዎችን ወደ ሲስተሙ ማስገባት ስለመቻሉ ማብራርተዋል በመድረኩ አጠቃላይ ከፕሮግራሙ መተግበር ጀምሮ ያሉ ሂደቶችን በሚመለከትና ለፕሮግራሙ ተብሎ የሚመደበው በጀት በስካውኑ ደስ በምን መልኩ ጥቅም ላይ ይዋል እንዳለ የሚያሳይ የውይይት ሰነዶች ለተሳታፊዎች ቀርበዋል ከቀረቡት የውይይት ሰነዶች መነሻነትም ከተሳታፊዎች አስተያየትና ጥያቄዎች ተነስተዋል በዋናነትም የብሔራዊ የመሬት መረጃ ስራ ዝርጋታ ፕሮግራም በአካባቢያቸው መተግበር ከጀመረ ወዲህ በአርሶ አደሩ ህይወት ላይ ተጨባጭ ለውጥ መመዝገቡን አንስተዋል ይሁንና ከአሰራር ጋር የተያያዘና ሊሻሻሉ የሚገባቸው ክፍተቶችንም አንስተዋል እንደኛ አካባቢ የተጨባጭ ትልቅ ለውጥ ካመጣ ፕሮጀክት ብለን የምንወስደው የካልሚ ነው ምረት ለከተ ላይ መጀመሪያ ምንም በለለበት ጥሩ አፈጻጸም ያሳየና ለከተ ላይ አጠቃላይው አርሶ አደር ደስተኛ ሆነበት በተለይ ሰቶች ማረጋገጫ በመወሰዱ ትልቅ ስኬት ያሳየ ፕሮጀክት ነው 2013 ጀምረን ከተጠቀምነው ወረዳዎች አንዱኛ ነን በስራው ጥሩ ደካማም ጥሩ ጎን ቢኖርም ያው ክልሉም ፌደራሉም እንደሚያቀን በጥሩ ጎን እስከዛሬ ሲነሳ ቆይቷል ግን በዛ መሃል እንደኛ ወረዳ የፋይናንስ አሰራር ነው የተቸገረው ፋይናንስ ከዚህ በጀት ሲሄድ ልክ ለወረዳ የተመደበ በጀት ነው እናንተ ምን ያገባችሁ እንደማለት ነው የይዞታ ማረጋገጫ ደብተር ሰርቲፊኬቱ እየሰራን ነው አሁን ግን የይዞታ ማረጋገጫ ደብተር ስለሌለን አታች አርገን ለአርሶ አደሩ ለመስጠት ይዛው ቢሮ ላይ ነው የተከማቸብን ያለውና ይሄንን ደብተር በጊዜ ቢደርሰን መልካም ነው ቆጥራ በተሰጠችን ልክ ውጤት ሊያስገኝ በሚችል መንገድ እንዴት ባለ አግባብ ነው መረባረብ ያለብን የሚሉ ጉዳዮች ላይ ሌላ ማብራሪያና መግለጫ ሳይያስፈልግ ከዚህ ወርዶ እዚህ ቤት ላይ ከኛ ዞንም የተሳተፋከር በተገቢ ሁኔታ መስራት ያስፈልጋል የሚል እይታ አለኝ ተሳታፊዎች ለተነሱ ጥያቄዎች ምላሽ ይሰጡት በደቡብ ኢትዮጵያ ክልል የብሔራዊ የመሬት መረጃ ስርዓት አስተባባሪ አቶ ሄኖክ ዮሴፍ በተለይ የመሬት ልኬት ያልተዳረሰባቸው ቀበሌያትን መድረስ በሚቻልባቸው ስልቶች ዙሪያ እቅድ መነደፉን አብራርተዋል። ያልተካተቱ ቀበሌያት ልኬት ያልተዳረሰባቸው ሰርቲፊኬሽን ያልተዳረሰባቸው አካባቢዎች ላይ በምን መንገድ አድሬስ እናደርጋለን በሚል ኦሬዲ ማፕ ተደርጓል ማለት ነው። እንዴት አድርገን አድሬስ እናደርጋቸዋለን በካልመቱ እንዴት አድርገን እነኚህ ቦታዎች ላይ አክቲቭ እናደርጋለን የሚል ፕላኑ ማለን ያው በዛ ሂደት ውስጥ ያልፋሉ ማለት ነው። የደቡብ ኢትዮጵያ ክልል የመሬት አስተዳደርና አጠቃቀም ኤጀንሲ ዋና ስራ አስኪያጁ አቶ ኖታ አደለ ከልኬት ጋር ተያይዞ የተነሳው ችግር የአካባቢ መዋቅር ምቹነታን ካለመፍጠር የመጣ እንደመሆኑ እሱን ማስተካከል ይገባል ብለዋል። አንደኛው ቀበሌ ላይ ግጭት አለ ሲባል ወደ ሌላኛው ቀበሌ ሄደን ለካለን እሱን ችግር እስከሚፈታ ድረስ መጠበቅ ስለማንችል እንዲህ ያን በርካታ ቀበሌዎች ያልተለኩዋል ነው እነዚህ ደግሞ ራፒድ አሰስመንት ሰርተናል በእኛ ክልላችን ውስጥ በ12 ዞኖች ውስጥ በ65 ወረዳዎች ውስጥ በ1300 ምናምን ያክል ቀበሌዎች ውስጥ ያልተለኩ ማሳዎች አሉ ድምር ማሳዎች አሉ በእጃችን ስለዚህ እንደ መንግስት አቅጣጫ ምንድነው የትኛው መረት ሳይለካ አይታለፍም የሚለውን ይሄ አመራሩ በደንብ ማወቅ ያስፈልጋል
ለፕሮግራሙ ተብሎ የሚመደበው በጀት ለሌላ ዓላማ መዋል የለበትም ያሉት ስራ አስኪያጁ የግንዛይ ማስጨበጫ መድረኩን በዋናነት ይህንን ለማስተካከል ያለ መስለሙን ማብራርተዋል። እኛ የምናወርደው በጀት ለተፈለገ ዓላማ ማዋልና ማዋል ብቻ ነው። ይሄ የዚህ የመድረኩ ትልቁ ዋናው ዓላማ ነው። እህን ማሳካት ያስፈልጋል። አመራሩ ለተፈለገው ዓላማ ይሄ በጀት ወርዶ የአርሶ አደሩን ህይወት በሚቀይር መልኩ መስራት የምንችልበት ሁኔታ ከሌለ ሊፋት ነው የሚሆነው።